ክርስቲያን የመጀመሪያ ልጅ ነው። አብሮ አደገ ነው። በጣም የተወደደ እንዳሉት በጣም ንጹህ እንዲሁ ለማለት አይደለም የውነት ንጹህ በጣም በጣም ትሁት አገልጋይ ታዛዥ አክባሪ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባረከው ስለሱ የተባረከ ልጅ ነበር አምላኩን የሚያቅ ልጅ ነበር የሚወድ ልጅ ነበር የሚያስቅ ልጅ ነበር በቃ ህይወት እንደኛ እይታ አይደለም የታሪኩ ባለቤት ሌላ ነው ተረካው በእኛ ጅ አይደለም እሱ ሲጀምር ይጀምራል እሱ በቃ ሲል ያበቃል የኛ ቦታ ሌላ ነው የሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው ትርጉም ነበረው አብሮን በነበረ ጊዜ ሁሉ ተወዷል ወዷል ታውቋል በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል አሁን ብዙ ማለት አይቻለም ልባችን ተሰብሯል ማንከደው እውነት ነው ደሞ ሁሌም ይሰበራል ባሰብነው ቁጥር ዋቴፈም እንለውም ይኖራል መጽናናት እንዳለ ማለት ነው ያየነለት ያሰብነለት ብዙ ስለነበር ያወራናቸው ለነገ ኢንቨስት የተደረጉት ብዙ ስለነበሩ አንዳንድ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር ግን አይቆጨንም ክርስቲያን የተባረከ ልጅ ነበር አካሄዱ ፔንፉል ነበር በጣም የምጥቀናት ነበሩ ለኔ ብዙ የጭንቅ የምጥቀናት እሱ ታሞ ሐኪም ቤት በነበረባቸው ቀናት ለቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ ሲሪየስ ህመም አልነበረም የሚመስለው የክርስቲያን ህመም አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው ነስርም ትንሽ ነስሮታል እርግጥ ብዙ ነስሮት ነበር አልነገረኝም ነስሪ ነስሯል የጉንፋን ስሜትም አለው ምንም ሌላኛው ቀን ነው የመሰለኝ ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት አይቶ ከላግኛቸው ጓደኞቼን ብሎ በጣም ነው የሚወዳቸው እና በዛው ማጠናለው ቸርች መሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ አርባ ብዙ ባደር አላረገው ለምን የታወቀ ፕሮግራም አለው ሁሌ ቤተክርስቲያን ነው ሲቆይብኝ ነው የደወልኩት አያነሳም ደክሞ ተኝቷል እንደዛ ይያሉ ያው የመጥቀናቱ ጀመሩ ማለት ነው አው ብዙ ጭንቅ እንዴት ከእግዚአብሔር እንዳል ተጣለው አላቀም በቃ ይዞኝ ነው እንግዲህ ሰው በሰው ጸሎት ቢኖር ሰው በሰው ጸሎት ቢቀጥል ክርስቲያን ብዙ አመት የረገፈውን ባ ትልቁ ስም የኢየሱስ ስም ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል አንዴ ተጠርቶ ብዙ የሚለውጠው ስም ማለት ነው እና የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ ከዛን ሰዓት ወዲህ እውነት ለመናገር በረታው እስኪሆን ያዘንኩት ይበጥ ነበር እኔ እስኪሆን የነበረው ምጥ ከባ ነበር በቃ ምን አደርጋለሁ እኔ ከእግዚአብሔር አልበልጥ ከእግዚአብሔር በላይ አልወደውም ከእግዚአብሔር በላይ
አላውቅ አላይም የኔ ጌታ የኔ ውቀት ውስን ነው አይ ዲድ ማይ ቤስት እንደ ተሰጠኝ እግዚአብሔር ደግሞ የተሻለውን ያውቃል ስለዚህ አሜን ነው ምንለው ምን እንላለን አይደለም እግዚአብሔር አዋቂ ነው ደግሞ አበርትቶ ያስቀጥለናል እናምነዋለን እሱን የኛን ጥንካሬ ሳይሆን እሱን እናምነዋለን እና እግዚአብሔርን አመሰግናለሁ ይሄን የመሰለ ልጅ ስለሰጠኝ የተወደደ ልጅ ትሁት ልጅ በዚህ እድሜው ከሱ የማይጠበቅ ብሮክነስ ትህትና አገልጋይነት ፍቅር አሳቢነት በጣም ነው ትሬዥር ማረገው ኮንቨርሴሽኖቻችንን ሁሉ ነቃ ቴንክ ዩ ክርስቲያኒ አክባሪ ልጅ ስለነበርክ ደሞ ወድታቃለ እንገናኛለን